አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም? አልሐምዱሊላህ፣ ከኔ ሁሉ ሰላም ነው። ኢንሻላህ ዛሬ ላይ እስኪ እንግዲህ ሀይቅ ላይ ቤት አለ ወይ ወይስ ቦታ አለ ወይ ብላችሁ ላላችሁኝ፣ ሀይቅ ላይ እንደ አማራጭ እንግዲህ አንድ ሶስት አራት አምስት የሚሆኑ ቤቶች ይዤላችሁ መጥቼ ያለሁኝ። እስኪ እናንተ እያንዳንዱን ታውትና ምርጫችሁ የሆነውን ወይም ይህንን እኔ ያስቀረዋለሁ ብላችሁ የምትሉትን በተራ ቁጥር ነው የማስቀምጥላችሁ። እንሻላ ታዩታላችሁ ማለት ነው። በዚህ በምስሉ ላይ የምትመለከቱት ቤት ማለት ነው የሚገኘው ቦራ ሜዳ ነው። እንግዲህ አሁን ወደዛ አካባቢ ነው ቤት እየተሰራ ያለው ማለት ነው። እንግዲህ ከከተማው ብዙ የሚረቅ አይደለም። ይህ ቤት ዋጋው ማን ነው ካሬ ሜትሩ 150 ነው። 150 ካሬ ሜትር ሲሆን ዋጋው ደግሞ እንግዲህ 1 ሚሊዮን ይላሉ ማለት ነው። ምናልባት በድርድር ልትስማሙ ትችላላችሁ ማለት ነው። በሁለተኛ ደረጃ ላይ ያለው ደግሞ ተራ ቁጥር 2 ላይ ያለው ደግሞ ይህም እንደዚሁ 150 ነው። በነገራችን ላይ እዛ ቦራ ሜዳ ምሬቱ 250 ነው። የእያንዳንዱ አካባቢ ምሬት ይለያያል። ለምሳሌ አንድ ቦታ ምሬቱ 200 ከሆነ 200 ካሬ ከሆነ አንዳንዱ ቦታ ደግሞ 180 ሊሆን ይችላል። አንዳንድ ቦታ ደግሞ 150 ሊሆን ይችላል። እና እንደ ምሪቱ ነው። እና ይህ ቦራ ሜዳ የሚገኙ ቤቶች ምሪታቸው 150 ነው። ይህም 150 ካሬ ሜትር ሲሆን እንደዚሁ የውሃ ልክ የታሰረ ነው። የተቀረውን እንግዲህ ፊኒሽንግ እናንተ የምትጨርሱት ነው የሚሆነው። ይህም ዋጋው 1 ሚሊየን ነው ማለት ነው። ይህ ደግሞ የምታዩት ተራ ቁጥር 3 ላይ ያለው ደግሞ እዛው ቦራ ሜዳ የሚገኝ ነው። ካሬ ሜትሩ 150 ካሬ ሜትር ሲሆን ዋጋው 1.3 ነው። እንግዲህ ያው ይሄ ስለተገረፈ ትንሽ ከዛኛው ጨመር ያደርጋል ማለት ነው። 1.3 ሚሊየን ነው ማለት ነው የዚህ የቤት ዋጋ ማለት ነው። ከዚህ በመቀጠል ደግሞ ተራ ቁጥር 4 ላይ የሚገኘው ማለት ነው። ይህም እንደዚሁ ገና አልተመረገም፣ አልተገረፈም። ተራ ቁጥር 1 እና 2 ላይ እንዳለው ነው ማለት ነው። ይህም እዛው ቦራ ሜዳ ነው የሚገኘው። ካሬ ሜትሩ 150 ካሬ ሜትር ነው። የዚህም ቤት ዋጋ 1 ነጥብ ማለት ነው 1 ሚሊየን ነው ማለት ነው የዚህ የቤት ዋጋ ማለት ነው። ያው አቀማመጡ እንደምታዩት ነው። ምናልባት ተመሳሳይ ያልተገረፉ ቤቶችን ተመሳሳይ ዋጋም ተመሳሳይ ካሬም ስላላቸው ያው ያቀረብኩበት የቤቱን አቀማመጥ እንዲታዩት ነው ማለት ነው። ይህ ደግሞ ተራ ቁጥር 5 ላይ የሚገኘው ማለት ነው በጭቃ ነው ማለት ነው። እስካሁን ድረስ ያሳየኋችሁ የተገረፈና በጭቃም ያልተመረገ ነው። ዋጋ ያልተመረጉት 1 ነጥብ ሲሆን ሊሾ የተደረገው ደግሞ በ1.3 ብያችኋለሁ። ይህ ደግሞ በጭቃ የተመረገው ደግሞ እንደዚሁ እዛው ቦራ ሜዳ ነው የሚገኘው። ካሬ ሜትሩ 150 ሲሆን ዋጋው 1.2 ይላሉ ማለት ነው። 1.2 ሚሊዮን ማለት ነው። እናንተ የፈለጋችሁትን የወደዳችሁትን የምታስቀሩ ከሆነ እኔ ስልክ ቁጥር አስቀምጥላችኋለሁ፣ በድርድር ታስቀሩታላችሁ ማለት ነው። በነገራችን ላይ ሌላም አለ፣ ቀቀዋ ሰፈርም አለኝ። እነሱም ደግሞ በቀጣይ ላይ የሚቀርቡ ይሆናል ማለት ነው። አሁን በተራ ቁጥር 6 ላይ ይቀርባሉ ማለት ነው። እናንተ ወዳችሁ ፈቅዳችሁ ለራስ ያደርገዋለሁ ብላችሁ የምትሉትን መርጣችሁ መደወል ትችላላችሁ ማለት ነው። ወይም ደግሞ እዛ ያለ ሰው ወኪላችሁንም ቤተሰብም ሊሆን ይችላል ልካችሁ አሳይታችሁ አካባቢውን ቦታውን አሳይታችሁ ማስቀረት ትችላላችሁ ማለት ነው። ይህ ተራ ቁጥር 6 ላይ የሚታዩት ቤት የሚገኘው መገኛ ሰፈሩ ቀቀዋ ሰፈር ነው ማለት ነው። የዚህ የቤት ዋጋ 2 ሚሊዮን ይላሉ። እንግዲህ ያው እናንተ እናንፈልገዋለን የምትሉ ከሆነ እና ደውለን እናጣራለን ብላችሁ የምትሉ ከሆነ ስልክ ቁጥር አስቀምጥላችኋለሁ ማለት ነው። እዛው ደግሞ ቀቀዋ ይህ በተራ ቁጥር 7 ላይ የምታዩት ቤት ደግሞ በግንብ ነው የተሰራው። ያው ሁሉም ነገር ያለቀለት ነው። ያው የእናንተ መግባት ብቻ ነው። ይህም የሚገኘው እዛው ቀቀዋ ሰፈር ነው ማለት ነው። 5 ሚሊዮን ይላሉ ማለት ነው። እዛው አስፋልቱ ጋር ነው ማለት ነው። እዛው አስፋልቱ ዳር ነው። 5 ሚሊዮን ይላሉ። እናንተ እንግዲህ ወዳችሁ ፈቅዳችሁ እናስቀረዋለን የምትሉ ያው ደውላችሁ ማጣራትና እንዲሁም ደግሞ
እንዲታይላችሁ መፈልጉ ደግሞ ወኪላችሁን ቤተሰባችሁን ልካችሁ ማሳየትም ትችላላችሁ ማለት ነው። በቀጣይ ግን ዋሂሎ ሰፈር አለ፣ ማን ነው ቢሻናቁ አለኝ፣ አዲሱ ሰፈር አለኝ። የሚቀጥለውን ደግሞ ቻናሌን ሰብስክራይብ እያደረጋችሁ ላይክ ሼር እያደረጋችሁ ሀሳብ አስተያየት ካላችሁ አብራችሁ ከኔ ጋር እንድትቀጥሉ ነው በትህትና የምጠይቀው ማለት ነው።